ሰላም ውድ ወይኒ ቻናል ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አዲስ የገባችሁ ካላችሁ ሰብስክራይብ በማድረግ ዩኒ ፋሚሊ በመሆን በተትና ጠይቃለሁ። የነበራችሁ እንኳን ደህና መጣችሁ። ለምታበረታቱኝ ላይክ፣ ሼር፣ ኮሜንት ለምታደርጉልኝ እጅግ አርጌ አመሰግናችኋለሁ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። በጣም አሪፍ የጤነኛ ምግብ ነው። ስለ ፊሽ አሰራር ነው። እሱን እያንዳንዱ አሳያችኋለሁ። ወደ ስራ ተከታተሉ። አሁን አሳይን ከመጥበሴ በፊት ምንድን ነው ማድረገው? በዘይት ቀባዋለሁ። ከዛ ቆንዶ በርበሬ ጨምርበታለሁ፣ ትንሽ ምፈልጎን ያህል። ከዛ ጨው ጨምርበታለሁ ትንሽ። እንደዚህ ማረግበት ምክንያቱም እንዲብላላ ነው። ከዛ ገለብጠውና ልክ አሁን እንዳደረኩት ዘይት፣ ጨው እና ቆንዶ በርበሬ አረግበትና ቀባዋለሁ ማለት ነው። አሁን አሳይን ከመጥበሴ በፊት መጥበሻዬን ጋል አረጋዋለሁ። ከዛ የገበታ ቅቤ ጨምርበታለሁ። ከዛ ትንሽ ምፈልጎን ያህል ወይራ ዘይት ጨምርበታለሁ። ከዛ ትንሽ ሙቅ አረጋዋለሁ ማለት ነው። ከዛ አሳይን ጠብሰዋለሁ። ጠብሱት በሁለት ደቂቃ ነው፣ በሁለቱም ሳይድ ማለት ነው። በደንብ አድርጋችሁ ትጠብሱታላችሁ ማለት ነው። ግን በቀስ ብላችሁ ገልብጡት፣ ምክንያቱም ፍርክስ ይላል እና ከዛ እንደሱ እያደረጋችሁ ጥበሱት ማለት ነው። አሁን አሳው የምፈልገውን ያህል በስሎልኛል። በሌላ ሳህን ገለብጠዋለሁ። ዘይቱ እንዳትደፉት፣ እንሰራበታለን ለክሪም ሶስ ማለት ነው። አሁን ደግሞ ቀጣዩ ስራ የምንድን ነው? ቺም ትንንሾ ቲማቲም በመሀል አድርጌ ቆራርጣቸዋለሁ ማለት ነው። አሁን ደግሞ ሽንኩርቴን ከትፈዋለሁ። ይሄ ሽንኩርት ልክ የአገር ቤት አይነት ሽንኩርት ነው። እንደዚህ አይነት ብታገኙ ይመረጣል። አለበለዚያም በቀይ ሽንኩርት መጠቀም ይችላል። ባላችሁ ሽንኩርት መጠቀም ትችላላችሁ፣ ግዴታ ቀዩ መሆን የለበትም። እና አሁን እቺን ሽንኩርት በደንብ አድርጌ ድቅቅ አድርጌ ከትፈዋለሁ ማለት ነው። ደግሞ ቀጣዩ መከትፈው ነጭ ሽንኩርት ነው። አራት ራስ ነው የተጠቀምኩት። እሷን ልጥና ድቅቅ አርጌ ከትፈዋለሁ ማለት ነው። ቀጣይ የሚያስፈልገኝ ምንድን ነው? ሎሚው፣ ቢጫው ሎሚ ማለት ነው። በቀጫጭኑ አርጌ እቆርጠዋለሁ።
የምከትፈው ኬበርስ ነው። ይሄንን የምታገኙት ማንኛውም ግሮሰሪ ስቶር ታገኙታላችሁ። ፓርስሊ ነው። እሱ ደግሞ መጠቀመው ለጋርኒሽ ነው። እና ድግግ አርጌ እከትፈዋለሁ። አጠብኩትም ያንኑ አሳ የጠበስኩበት ነው የምጠቀመው። አሁን ጨምረው ቀይ ሽንኩርት ነው ቀድም እንዳሳየዋቸው የከተኩት ማለት ነው። እሷን ጨምሬ አበስለዋለሁ። ቀጣዩ የምጨምረው ምንድነው የከተፍኳትን ነጭ ሽንኩርት እሷን ጨምሬ አበሬው አበስለዋለሁ ማለት ነው። አሁን ደግሞ ቀጣዩ የምጨምረው ኬቶርስ ነው። እሷን ደግሞ ጨምሬ አበሬው አማስለዋለሁ። ቀጣዩ ምጨምሮ ምንድነው ነጭ ዋይን ነው። እሷን ጨምሬ አብሬው አቁላለዋለሁ። ልጅ ካላችሁ እንዳልጨምሩበት ባዶም ሰርታችሁ መብላት ይችላልላችሁ ምንም ችግር የለውም። ቀጣዩ ምጨምሮ ምንድነው ሎሚ የሎሚ ጭማቂ ነው። በጄ እንደዚህ አርጌ ጭምቅ አርጌ ጨምረዋለሁ ማለት ነው። ቀጣዩ ደግሞ የምጨምረው ምንድነው ሄቪ ክሪም የምፈልገውን ያህል ጨምሬ አብሬው አበስለዋለሁ ማለት ነው። አሁን ደግሞ ቀጣዩ የምጨምረው ምንድነው ቁንዶ በርበሬ የምፈልገው ያህል ጨምሬ አብሬው አቁላለዋለሁ። ከዛ ትንሽ ጨው ጨምርበታለሁ። አሁን የምፈልገውን ያህል በስሎልኛል ጋዜና ጠፋና የገበታ ቅቤ የምፈልገውን ያህል ጨምርበታለሁ። የገበታ ቅቤ ከፍሪጅ አውጥታችሁ ትንሽ ሞቅ ቢል ጥሩ ነው። እና እንደዚህ አርጌ አብሬው አዋህደዋለሁ ማለት ነው። ቀጣዩ ምሰራው ምንድነው የስፒናች ቲማቲም ነው። እሱ ለመስራት መጀመሪያ መጥበሻዬን ሞቅ አረግና ከዛ የወይራ ዘይት ጨምርበታለሁ። ከዛ ትንሽ አሞቀዋለሁ። ከዛ በመቀጠል የከተኳትን ቲማቲም እሷን ጨምርና ትንሽ አበስለዋለሁ። ከዛ ደግሞ ጨምሮ ምንድነው ቁንዶ በርበሬ ነው። እሱን ደግሞ
ምፈልገውን ያህል ጨምርበታለሁ። ከዛ እሱ ከጨመርኩ በኋላ ትንሽ ጨው ደግሞ ጨምርበታለሁ። እሱ ከጨመርኩ በኋላ ለ30 ሰከንድ አበስለዋለሁ ማለት ነው። ቀጣዩ ምንድነው የምጨምረው? ስፒናች ነው። እሷን ደግሞ መፈልገውን ያህል ጨምሬ አብሬው ቀላቅለዋለሁ ማለት ነው ከቲማቲም ጋር። አሁን ቀጣዩ ደግሞ የምጨምረው ቁንዶ በርበሬ መፈልገውን ያህል ጨምርበታለሁ። ከዛ ደግሞ ጠቆር ያለው አቼቶ፣ እሷ ደግሞ ሳላበዛው ትንሽ ይጨምርበታለሁ። ከዛ በመቀጠል ደግሞ ጨው ትንሽ ጨምርበታለሁ። ከዛ እንደገና ሌላ ለ30 ሰከንድ አብስዬ ከዛ አውጣለሁ ማለት ነው። አሁን ሁሉ ነገር ተሰርቶ አልቋል። አሁን ወደ ገብታው ማቅረብ ነው። መጀመሪያም ጨምረው የስፒናች ቲማቲም የሰራሁት እሷን ጨምርበታለሁ። ከዛ በመቀጠል ደግሞ የሰራነው ፊሽ ሳልመን ማለት ነው፣ እሷን ደግሞ ቀስ ብለን ከላይ እናረግበታለን። ከዛ እሱን ካረግን በኋላ የሰራነው ክሪሙ ሶሱ እሱ ከላይ እናፈስበታለን። አሁን ደግሞ የምጨምረው የከተፍኳትን ሎሚ፣ ቢጫው ሎሚ ማለት ነው፣ እሷን አረግበትና ከዛ የከተፍኳት ፓርስሊ ለጋርኒሽ እሷን ከላይ ነሰንስበታለሁ። እና ይሄ በጣም አሪፍ አሪፍ ምግብ ነው። በእውነት ነው የምላችሁ፣ በጣም ነው የሚጣፍጠው። በየቤታችሁ ሆናችሁ ዘና ፈታ ብላችሁ ይህንን ሰርታችሁ መብላት ትችላላችሁ። ከአንዳንዴ ከክትፎ እና ከቁርጥ ወጣ ብለን ደግሞ አንዳንዴ ወደዚህ መጠን ብንበላ ይመረጣል። በጣም የጤነኛ ምግብ ነው፣ ልነግራችሁ አልችልም፣ ይጣፍጣል። በየቤታችሁ ናችሁ ሰርታችሁ መብላት ትችላላችሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ላይክ ኤንድ ሼር ማድረጋችሁን እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቀን፣ ቻው።